ሰላም እንዴት ናችሁ? ፈቲያ ነኝ። የድንቅነሽ ኢትዮጵያ መማማሪያ ቻናል ነው። አዲስ ከሆናችሁ ለቻናሌ እንኳን ደህና መጣችሁ። ቪዲዮዎችን አይታችሁ ከወደዳችኋቸው ሰብስክራይብ በማድረግና የደወል ምልክቱን በመጫን ቤተሰብ ሁኑ፣ ተቀላቀሉ። ሁሌ ቪዲዮ ስጭን እንዳይበልጣችሁ። ነባሮቹ እንኳን ደህና ቆያችሁኝ። ዛሬ ይዤላችሁ የመጣሁት ቪዲዮ ላይ ርዕሱ ላይ እንዳያችሁት ያተከልኳቸው ተክሎች ምን ያህል እንደደጉ እንዳፈሩ ምን እንዳለ ለማሳየት ነው። ብዙዎቻችሁ ስቶሪ ላይ አድርጌላችሁ ወዳችሁታል። አሳየን ሙሉን ያላችሁ ልጆች አላችሁ። ስለዚህ ባሳያችሁ ጥሩ ነው ብዬ ነው። እና ደግሞ አንድ የሆነ ከጋርደን ከሰበሰብኳቸው ነገሮች የምሰራውን ቀለል ያለ ነገር አሳያችኋለሁ። እስካሁን ምን እንደማሳያችሁ አልወሰንኩኝም። አይቼ ያለኝን እና ቤት ማብሰል ከምፈልገው ነገር ጋር ይወሰናል። ሰርፕራይዝ ነው። መጨረሻ ላይ ምን እንደማበስል አሳያችኋለሁኝ። ትወዱታላችሁ ብዬ ተስፋ አድርጋለሁ። አብራችሁን ቆዩ። ወደ ጋርደን እንሂድ። ይመስላል ግሪን ሃውሱ እንግዲህ ዘንድሮ እውነት ለመናገር ከባለፈው አመት ጋር ሲነጻጸር ወይም ከዚህ በፊት ከተከልኳቸው ጋር በጣም ያነሰ ነው። እዚህ ጋር ዘሩ ተበትኖ አጋጣሚ ወድቆ ዘሩን ለብቻ ተተክል ወድቆ የበቀሉ ቀይ ስሮች ናቸው ሁላችሁ። አንዱ በጣም ወጣ ብስላለ ማየት ይቻላል። እዚህ ጋር አንድ ቲማቲም ነበረኝ ነቅዬ ጣልኩትኝ፣ ያው ለሱ እንዳይጋራበት ማለት ነው። ብዙ ቲማቲም ስላለኝ እውነት ለመናገር ዘንድሮ በጣም ትንሽ ቲማቲም ያለኝ ማለት ይቻላል። ግን አንዱ ዛፍ ብቻ በጣም ብዙ ስለያዘ እዚህ ጋር እሱ ብቻውን እውነት ለመናገር በቂ ነው። ይሄ ኦክሰን ሄርትስ ነው። 2-3 ለቅመንበታል። ብዙ እስከሚበስል እየጠበቅን አይደለም እንለቅመው። እዚህ ጋር የተወሰኑ አሉኝ። ለምሳሌ እቺ በስላለች ላንሳት። እዚህ ጋር እንደዚሁ ምክንያቱም ይሄኛው መሸከም ስለማይችል አሁን ትንሽ እስከሚቀላ ጠብቄ ይሄን አነሳዋለሁኝ። ዛሬ ለምሳሌ እዚህ ጋር አንድ ለማንሳት አስቤያለሁ። ምክንያቱም በጣም ብዙ ነው የያዘው። እንዳያችሁ የምታዩት በጣም ብዙ ስለያዘ ኢቭን ሳልጠብቅ ነው እንትን እያልኩ ያለሁት። ከላይ ራሱ በጣም እየቀጠለን እያበዛ ነው፣ እያፈራ ነው። ማአት ናቸው እዚህ የተሸከሙ። በዛ ላይ ክብደታቸው በጣም ትልልቅ ናቸው እንደምታዩት። አያችሁ ደጋግፌው ነው ያላችሁ። በእቃ ሁሉ ደግፌው ነው ክብደቱ መዝኖ እንዳይሰበር ማለት ነው። እዛ ጋር የተወሰኑ 3 ፍሬዎች አንስተናል። ይሄ ፎሶሊያ ነው። 2ቱ የሚሄድ ነው። 2ቱ ደግሞ ቡሽ ቦን ወይም ቁጥቋጦ አይነት ፎሶሊያ ነው። ይሄ ያሳያችሁ። ትንንሾቹ ቲማቲሞች ደግሞ አሉ እዚህ ጋር እንደዚሁ እነዚህ ማለት ነው። እነዚህንም እያነሳን ከስር ለልጆች በተለይ ለምሳቃ ምናምን በጣም ቆንጆ ነው። እንደዚሁ ይበሉታል። ለነሱ ይሄ ትንሽ ይቀራዋል፣ መብሰል አለበት። እዚህ ጋር ደግሞ አያችሁ ኪያር አለኝ። ይሄ 3ኛው ኪያር ነው። እዚህ ጋርም ትንንሾች አሉ። አያችሁ ማአት እያወጣ ነው። እዚህ ጋርም ሌላ ፎሶሊያ አለኝ። ሰሞኑን አይታችሁታል፣ ለቅሜዋለሁኝ። አንዱን ይቀረው እቺ ነው ወጣታለሁ። አልሰራኋቸውም እስካሁን። ዝኩኒ ኪያር አለ ሌላ። ይሄኛው ኪያር አያችሁት እዚህ ጋር ጥንጥዬ እየወጣች ነው። እዚህ ጋርም ሌላ አንድ አለ። በቃ ማአት ነው ከዚህ በኋላ የሚያፈራው። እስካሁን ከዚህም ላይ 3 ኪያር ለቅሜያለሁ፣ ወስጃለሁኝ። ስቲል ፍሪጅ ውስጥ አንድ አለኝ ያላችሁ ትንሽዬ ናት። አሁን እዚህ ጫኑ ነኝ። ማአት ነው የሚያፈራው ይሄ። በቃ ይሄው እዚህ ጋር ሁሉም ያያዘው ሁሉ ላይበቅል ይችላል፣ ላያድግ ይችላል። አንዳንዶቹ ይበላሻሉ፣ ግን ያፈራል። በቃ ከዚህ በኋላ በጣም ብዙ ነው የሚኖረው። እዚህ ጋር ሰንፍላወር የተከልኩት ነበር። አሁን አሊያብብ ነው። ያቺ ትልቅዬ ነው የሚሆነው። ጭንቅላቱ ትልቅ ነው። ቆስጣዎች አሉኝ እዚህ አካባቢ በሙሉ ቆስጣ ነው። እነዚህ ካሮት ነው፣ ዘግይቶ ነው የሚደርሱት። እነዚህ ካሮት ናቸው። እዛ ጋር ቀይ ስር አለኝ። ችብችብ ብሎ የተከለው ጠጋ አድርጌ ነው የተከልኳቸው። እነዚህ ደግሞ ፎሶሊያዎች ዝኩኒዎች ናቸው። ዝኩኒ ምንድነው ብላኛል አንዷ። ዝኩኒ በቃ ይሄ ነው የሚበላ ነው፣ ተጠብሶ የሚበላው ማለት ነው። ጥሬው ሳይሆን ተጠብሶ የሚበላው ይሄ አረንጓዴ ወይም ቀይ ወይም ነጭ ስኳሽ የሚባልም አለ፣ ዱባና ዝኩኒ ቅልቅል። እሱም ያው የዝኩኒ ዝርያ ነው። ዝኩኒ ማለት በቃ ይሄ ነው። ቲማቲም ሌላም አለኝ እዚህ ጋር በጣም ብዙ ቲማቲሞች ነው ያሉኝ ውጪ ላይ። እቺ ገና እነዚህ ዘግይተው ነው የሚደርሱት። ፎሶሊያ ተጨማሪ ያላችሁ እነዚህ ብዙ ፎሶሊያ አለኝ። በነገራችን ላይ ዘር የቱርክስ ፎሶሊያ አለኝ። ያው እዚህ ላይ ራሱ አለኝ ፎሶሊያ። እቺ እዚህ ጋር ለቅሚያቸው ነው። ሰሞኑን ለቅሜዋለሁ።
ለዛ ነው አንዴ ስለቅማአት ነው እኔውን መሰበስበው እንደቀል አንዴ መለቀም ጀመርኩኝ። ይሄን ሁሉ ፎሰል ያለቅም ያለ ይሄ ደግሞ እንስላልነው መያዝ ጀምሯል። አያችሁት? አሁን እነዚህ የተሰበሰቡታቸው ይከማቻሉ እዚህ ጋር ትልቅ ይሆናል ማለት ነው። እዚህ ምስል ላይ እንደምታዩ እዚህ ጋር አረግላችኋለሁ ምስሉን ሲያድግ እንደሚመስል እንደሱ ይሆናሉ ማለት ነው። ይሄ የተሰበሰበ የተወሰነ ፒስ አለኝ ወደ 6 ነው ምናምን የሚሆን አዳዲስ ሰላጣ ተክያለሁኝ። አዲስ ዙር ያው ይሄን ያክለዋል። ኮራቢ ነው የበፊቱን ጨርሼ ማለት ነው። በልተን ጨርሰን አሁን ይሄንን ሌላ አዳዲስ ተክያለሁ። ዝም ብዬ ለመስመር ነው የተከልኳቸው። ፎሶሊ አረንጓዴ ያለኝ እዛ ጋር ይታያል። ዝኩኒ ማለት ይሄ ዝኩኒ አረንጓዴ ያለኝ እዛ ጋር አንድ ትልቅ ነው አንድ ትንሽ። ከሱም ላይ እንደዚህ ወደ 3 በልተናል ትልልቅ ያላችሁ። ሌላው ዝኩኒ ይሄ ነው። አንድ ትልቁ ልቅጠፋው አክቹአሊ ትልቁ ትንሽ ቢቆይ ደስ ይለኝ ነበረ። ለእንትን ትልቁ ትንሽ ቆይ ተነሳነስ ያሉት እንጠቀምና አንድ ትልቅ ስለምፈልግ ሰሞኑን ለማብሰል አሳያችኋለሁ። በሱ ደግሞ ሙሌት አሳያችኋለሁ። በቢጫው ሌላ አይነት ሙሌት እቤት ስላለኝ አንድ ለሚጠበስ አለላ አልቀት እዚህ ጋር ታያችኋል። ቲማቲም ይሄ አንዲት ወዳጄ ሰታይ ነው። ይሄን ዝርያ ችግኙን ማለት ነው የተከልኩት። ሁለት አለኝ እሱ አይነት። እዛ ጋር ደግሞ ቃሪያ አለኝ ይላችሁ። ቃሪያ አያችሁ፣ ሁለት የሚያቃጥል ቃሪያ ማለት ነው። አረንጓዴውን መብላት ይቻላል፣ ቀይ እስከሚሆን ጠብቄ መብላት ይችላልው። ማአት እየያዘ ነው ከላይ አያችሁ። ቃሪዬ እዛ ጋም ፓፕሪካ የሚባለው ቃሪያ ቢጫ ነው። አንዱን ቀጥፍዋለሁኝ ትንሽ የሆነ ነገር በልቶት ነበር አበላሽቶታል። እዛ ጋም ሌላ ቃሪያ አለኝ ግን አዶና አልያዘም። ምናልባት ዝርያው ጥሩ አይደለም ማለት ነው። ችግኝ ገዝቼ የተከልኩት ለመጨረሻ ላይ ያለው ማለት ነው። እዚህ ጋም ቲማቲም አለ። እነዚህ ቲማቲሞች ናቸው፣ እንደዚሁ እያፈሩ ነው። ትንንሽ ናቸው። አይ ዶንት ኖ ምን አይነት ዝርያ እንዳላቸው። ይሄም ስጦታ ነው የተሰጠኝ ከጓደኛዬ ወይም ከወዳጄ ከጎረቤቴ። አይ ዶንት ኖ ጠብቃለሁኝ። ሌላ አበባ ጥቅል ጎመን ምናምን ተክያለሁ እዚህ ጋር አሚን አበባ ጎመን ማለት እና ኮራቢ ብሮኮሊና አበባ ጎመን ተክያለሁ። እነዚህ እንግዲህ አረንጓዴ አበባ ጎመንና ኖርማሉ ይሄ እንግዲህ ሽኔቄ በልቶት ነው ቀንዳውጣ በልቶ አበላሽቶብኝ ነው። ይሄ የምታዩት ፎሶሊያ ነው እንዳለ ያበባል። በቅርቡ ሰሞኑ ያበበ ነው ያፈራል። እንግዲህ የፎሶሊያ ማአት ነው እንግዲህ ያለኝ። ይኸው እዛ ጋር እያንዳንዳቸው 6 ናቸው አንድ ላይ የተተከሉት 6 እዚህ ጋር እንዳለ 6 እዛ ጋርም 6 አለ እዛ ጋርም 6 ታያችኋል። ተንጋዷል እንጨቱ ወደ አጥሩ እየሄደ ነው። እንግዲህ ይሄ ሁሉ 6 አንድ ላይ 66 በሉት ስንት ነው? ስንት 6 ጊዜ 6 ነው? ያ 6 ጊዜ 6 36 ያልበሰለም ትንሽ ይቀረዋል። ይሄን ይመስላል። ከሞላ ጎደል አሳየኝ ስላላችሁኝ ነው። እንግዲህ ከቀጣጠፋቸው ነገሮች ውስጥ አብስዬ የሆነ ነገር እንግዲህ ወደ እናንተ ጀባላችኋለሁ። አብራችሁን ቆዩ። አንድ ትንሽዬ ዝኩኒ ከዚህኛው አረንጓዴ አንድ አረንጓዴ ቀጥፋለሁ እና አንድ ደግሞ ከቢጫው ከዚህኛው ሳይሆን ከዚህኛው ቢሆን ይሻለኛል። ሌላ አንድ ቀጥፋለሁኝ። ይሄኛውን ቀጥፋለሁ። መቀስ አልያዝኩም። እንግዲህ ከነዚህ የሆነ ነገር ሰርቼ አሳያችኋለሁ። ሌላም ነገር ጨምሬበት ማለት ነው። አሁን እንግዲህ ላበስል ነው። ምንድነው ያሰብኩትኝ? አሳ ኖራት መስራት ያሰብኩት ዛሬ። ስለዚህ ከአሳው ጋር ሩዝና ከጎን ዝኩኒዎቹን እና አንድ እንትናለኝ ደበርጃን የሚባለውን እሱን ተጠቅሜ አንድ ነገር ልሰራ ነው። ልጆቹን ይሄ አያማክልም፣ ትንሽ የሚያቃጥል ነገር ነው ይሄኛው ዛሬ የምሰራው ምግብ ማለት ነው። ስለዚህ አሳም ብዙም ደስተኛ አይደሉም ከሌላ ነገር ጋር ተቀላቅሎ ካልተሰጣቸው። ስለዚህ አሁን ራፊ ፓስታ መብላት ስለፈለገ ለሱ ትንሽዬ ፓስታ ሰራለሁ፣ ለትንሿም እንደዛ ማለት ነው። እነሱ ፓስታ የበለሱት እንኳን ሩዙንም ምናምን አሳውን ልትበላ ትችላለች፣ ግን እሱ ፓስታ ስለሚፈልግ ትንሽዬ ፓስታ በሰራልታለሁ ለብቻው። ለኛ ግን አሳውን ከሩዝና
ከአሁን ካልኳችሁ ከዝኩኒዎቹ ጋር አሳያችኋለሁ። በጣም ትልቅ ምግብ ነው። በተለይ ለኢትዮጵያውያን የሚጣፍጥ ተወዳጅ የሚሆን ምግብ ነው። ጣዕሙ ትንሽ የማቃጠል ባህሪ ስለሚኖረው ማለት ነው። ተወዱታላችሁ። አብራችሁን ቆዩ። ዝኩኒውን ሁለት አይነት ከለር ያለው ዝኩኒ እና በደርጃን ወይም ደበርጃን ቤት ነበረኝ። እሱን እንዴት እንደማዘጋጀው ላሳያችሁ። እንግዲህ አሁን የማደርገው ምንድነው እንደዚህ አይነት ዕቃ አለኝ። ሰሊጥ ነው ይሄ፣ 1 ሾርባ ማንኪያ የሚሆን ሰሊጥ ጨምራለሁኝ። ነጭ ሽንኩርት አለኝ። መጨፍለቂያ ካላችሁ መጨፍለቅ ትችላላችሁ። እኔ ይሄንን እመርጣለሁ በደንብ እንዲልም ስለምፈልግ በጣም በደቃቁ ላም በቃ የተፈጨ እንዲሆን ነው የምፈልገው። ዝንጅብልና ነጭ ሽንኩርት ድል አይሆንም፣ ምክንያቱም ዝንጅብሉ በጣም ያቃጥላል። ነጭ ሽንኩርት ብቻውን ነው መሆን ያለበት። ትንሽ ዝንጅብል አድርጋችሁ ግን መሞከር ትችላላችሁ ጣዕሙን። እኔ ግን አልወደውም። ይሄ ምግብ አንዲት ኤዥያዊት እዚህ የማውቃት ወዳጄ ጋር ቀምሼው ነው የወደድኩትኝና ምንድን ነው ያለው እየጠየኳት ከዛ ነገረችኝ ማለት ነው። ሞከርኩት፣ ሆነልኝ እና እኔ በምፈልገው መልኩ ትንሽ ሬሲፒውን እሷ የነገረችኝን ነገሮች ሁሉ ማግኘት ስላልቻልኩ ስለማላገኝ ሳይሆን ያው ላይክ የፈለኳቸውን ነገሮች የምፈልጋቸውን ነገሮች ቀየርኳቸው ማለት ነው። ነጭ ሽንኩርትና ሰሊጡ አለ። ሶያ ሶስ አለኝ። እንደዚህ አይነት ሆት ሶስ ካላችሁ ጥሩ ነው። ከሌላችሁ ምንም ችግር የለውም። በርበሬ መጠቀም ትችላላችሁ። በርበሬውን መዛ አነስ ማድረግ ትችላላችሁ። እኔ ግን የሆነ እንደዚህ ሆት ሶስ ሲኖረው ደስ ይለኛል፣ ትንሽ ያጣፍጥልኛል። ሌላው ሰንፍላወር ኦይል ያስፈልገኛል። የምታዩት የሰንፍላወር ኦይል ነው። ሶስት ማንኪያ አደርጋለሁ ለጊዜው። አሁን ሬሲፒ በዛ ስላደረኩት እንትን ማለት አለብኝ። ትንሽ በርበሬውን አደርገዋለሁኝ። ትንሽ በርበሬ ነው ማድረገው። ያው እኔ እንግዲህ ስለሚቃጠሉ የኔ ቤተሰቦች ሶያ ሶስ እንግዲህ መጥኑ። እናንተ የምታዘጋጁት ብዙ ከሆነ መመጠን አለባችሁ። 4 ማንኪያ አደርጋለሁ ሶያ ሶስ። ትንሿን የሻይ ማንኪያ ማለት ነው። ትንሽ ከሆት ሶሱ ትንሽ አደርግበታለሁኝ፣ በጣም እንዳይበዛ እንዳያቃጥል። ግን ቴስቱን ስለምወደው ነው ከዚህ ማረገው። ግዴታ አይደለም። ካላችሁ ሌላ ነገር ያቃጥል ነገር አድርጉ፣ በርበሬ ምናምን ማለት ነው። በዛ ማለት ትችላላችሁ። ወይ እንደዚህ አይነት ሶስት ነገሮች ሞላ ያጣፍጡታል። ከዛ ዋናው ግን ቶማቲን ማርክ ወይም የቲማቲም ስጎ የሚባለው ትንሿ ቆርቆሮ ሀገር ቤት ያለችው ድልህ የምትባለው ስጎ ሳይሆን ድልህ፣ እሷን መጠቀም ትችላላችሁ። ይሄ እዚያ ጋር እንደዚህ ነው የሚሸጠው። ከሱ በዛ አድርጌ ያደርግበታለሁ። ያው ይሄን ያህል ይበቃኛል። ዘይቱን አይቼ ጨምራለሁ ማለት ነው እንደ ሁኔታው። መቀላቀል ነው እንግዲህ። አሁን ይሄንን በደንብ ቀላቅለዋለሁ። ጅግራ የመሰለ ከለር ነው የሚይዘው። ጅግራ ትችላላችሁ። ጨው አላረኩኝም፣ ምን ሶያ ሶስ ስላለው ቆንጆ ነው። ትንሽ ቁንዶ በርበሬ አደርጋለሁ። ጨው በቂ ነው፣ ሌላ ጨው አያስፈልገኝም። ቁንዶ በርበሬ ማነው ሶያ ሶሱ ስላለ ማለት ነው በቂ ነው። ጨው አያስፈልገኝም። ከፈለጋችሁ ሶያ ሶስ ከሌላችሁ ጨው ማለት ትችላላችሁ። በቃ ይሄን ይመስላል እንግዲህ። ይሄንን ጥጋስ ይዝና ወደ ጥጋስ አስቀምጠውና እነዚህን አዘጋጃለሁ ማለት ነው። ይሄንን እንደዚህ ቆርጠዋለሁኝ። ትንንሾቹ ቢሆኑ ሞር አሪፍ ነው። ግን ትንንሾቹ አትክልቶች ጣፋጭ ናቸው ለእንዲህ አይነት ነገር። እንደዚህ አድርጌ ታች ድረስ አይደለም ሰነጥቀው፣ ከታች ነው ተሰነጥቀው። ማያችሁት መሀሉ ብቻ እዚህ ብቻ ነው። ብዙ ጊዜ አንድ ደበጃን ብቻውን ወይም አንድ ዝኩኒ ብቻውን ነው ማደርገው፣ ትንንሽ በሌለኝ ጊዜ ማለት ነው። ትንንሽ ከሆኑ ግን እንደዚህ ሁለት ምናምን ማድረግ ይቻላል። እንደዚህ ግድ ብዙ አይነት ቀለማት በአንድ መጠቀም አያስፈልጋችሁም።
ሳይድ ዲሽ ስለሆነ ማለት ነው። ከዛ ደበርጃኑ ይመጣል። ከዛ በጣም ደስ የሚለው ይሄ ደበርጃኑ ነው። በቃ በጣም ነው የምትወዱት። እኔ በደበርጃኑ ነበር የቀመስኩት እና በዝኩኒ ሞከርኩት። ራሴ ነኝ በዝኩኒ ሞከርኩት። እሞላዋለሁ ይሄን ይሄንን ይመስላል እንግዲህ አብስዬ አሳያችኋለሁ ማለት ነው። እዚህ ጋር እንደምታዩት ለራፊ ፓስታ ሰርቻለሁ። እሱ ፓስታ ነው የምፈልገው ስላለ ይሄም ስለሚያቃጥለው አይበላም። ስለዚህ ውሃ ጥዳለሁ። ስቲመር ነው ስቲመር ስቲም ማድረጊያ። ካልሆነ ግን ሩዛችሁ ውስጥ ላይ ሩዙ መጠጥ ሲያደርግ ውሃው ትንሽ ወረድ ሲል ሩዛችሁ ላይ ማድረግና ማብሰል ትችላላችሁ። አሁን መጀመሪያ ደበርጃኑ ይመጣል። እንደዚህ ጠጋፍ ይዘዋል። ትንሽ በደረጃን መሆኑ ትንሽ መሆናቸው ጥቅሙ ይሄ ነው። ለማስቀመጥ ይቻላል በቀላሉ። ሩዜ እየበሰለ ነው። ኦሬዲ እሳቱን አጥፍቻለሁኝ። ለምታዩት እሳቱ ጠፍቷል። ከድነዋለሁ። በደንብ በዚህ ይበስላል ማለት ነው። እሳቱን አጥፍቻለሁኝ። መብሰሉ ለማወቅ እንደዚህ ወጋ አድርጋችሁ ማየት ነው። በጣም በስሎ ሙክክ ብሏል። ስለዚህ አነሳዋለሁ ማለት ነው። እንግዲህ እኔ ለዚህ ማባያ ብዬ ማዘጋጀው አሳ ነው፣ ላክስ ፊሌ ወይም ሳልመን ፊሽ የሚባለው ማለት ነው። ፌሌቶ ነው እሱ ነው የምጠቀመው። ለስለሳ አድርጌ ነው የምጠብሰው ከድኜ ቀስ እያለ እንዲበስል እሳቱን ቀንሼ ማለት ነው። እንደ ግሪል ምናምን ሳይሆን ማድረገው ለስላሳ እንዲሆን ለልጆቼም እንዲሆን ማለት ነው። እንደሱ አድርጌ ትንሽ አሳ ፌሌቶ እንደዚህ ጠብስና ከጎን አቀርበዋለሁ ማለት ነው። ሩዙን አይታችኋል፣ ቀቅያለሁ ሩዝ። የነዚህ ማባያ ነው ማለት ነው። እንዴት እንደማቀርበው ደግሞ ብታዩት አይከፋም። እንደዚህ በቅርጽ አድርጌ ሩዙን ከሞላውና በኩባያ አደፋዋለሁኝ። ያው ቅርጽ እንዲይዝልኝ እንዲያምር ለማቅረብ ያክል ማለት ነው። በዛ ላይ ኦሬዲ አውቀዋለሁ ምን ያህል ሩዝ እንዳቀረብኩ እያንዳንዱ ሳህን በትክክል የሚፈልግ ሰው ጨምሮ ይበላል። እንዳይበዛም እንዳይተርፍም መለካትም የመለኪያም ቴክኒክ ነው። ለማንኛውም እኔ አሁን ሁሉንም መብላት ስለምፈልግ ሁሉንም እያወጣሁ ነው ያለሁት። ሳህኔ ላይ በቃኝ ይችላል፣ ትንሽ ተረብረብ ይላል፣ ውበት አይኖረውም ብዙም፣ ግን ኢትስ ኦኬ ኤኒዌይስ እንደዚህ ያወጣውና እኔ ሁሉንም መብላት ፈልግ ነው። አንድ ሁለቱን መብላት የሚፈልግ ሰው ሊኖር ይችላል፣ ሁሉንም መብላት የሚፈልግ ሰው ሊኖር ይችላል። እናም እንግዲህ እንደምትመቻችሁ አድርጋችሁ አቅርቡትና ብቻ ሩዝ፣ ከዛ በኋላ አትክልቱና የተወሰነ አሳ ካለ በቂ ነው። በጣም ጣፋጭ ምግብ ነው። እንደምትወዱት እርግጠኛ ነኝ። ሞክሩት። እንግዲህ የዛሬ ቪዲዮ ይህን ይመስል ነበር። እንደወዳችሁት ተስፋ አድርጋለሁ። ከወዳችሁት ይህን ቪዲዮ ላይክ ማድረጋችሁን እንዳትረሱ። አዲስ ከሆናችሁ ሰብስክራይብ አድርጉ። ለሌሎች እንዲደርስ ሼር አድርጉት ፕሊዝ። ፌስቡክ አካውንታችሁ ላይ፣ ኢንስታግራም ላይ፣ በዋትስአፕ ቫይበር በፈለጋችሁት ደስ እንዳላችሁ። ኤኒዌይ አስተያየትና ጥያቄዎቻችሁን ጻፉልኝ። በሚቀጥለው ቪዲዮ እስከምንገናኝ ደህና ሁኑ። ወዳችኋለሁ። ባይ ባይ። ቻው